ምን ተዝ ምን ይጨበር? እየበላን ዚያጨስብናል እንዴ? ምንድነው የሚሰራው? ይቅርታሽ እናስተካክላለን። ስሙ ወንድሜ፣ ምልክቱ አይታይም? አዋጅ ቁጥር 11 12 እዝባር 2013 ምን እንደሚል ታውቃለህ? አታውቅም። በህዝብ መዝናኛ ስፍራ ላይ ማጨስም ሆነ ማስጨስ የሶስት ወር እስራትና ከ1000 ብር እስከ 10000 ብር ያስቀጣል። ያ ማለት እኔም አንተም ተቀጮች ነው ማለት ነው። ስለዚህ እባክህን ውጣልኝ፣ ውጣልኝ። ይቅርታ፣ በጣም ይቅርታ። ኤይ ወንድሜ፣ እየረበሽከኝ እኮ ነው። መንገድ ላይ እያጨስክብኝ እኮ ነው። እኔ መንገድ ላይ እኮ እየረበሽከኝ ነው። መንገዱ የጋራችን መሰለኝ፣ መብቴ ነው። ስማ፣ እኔም ሲጋራ ያለማጨስ መብት አለ። የአንተስ ብትሉ ምን አለበት? ይህ ያስቀጣል። አንቀጽ አትንገረኝ። 11/12/2011 ብትለኝ ወንድም ይህን ውብና ንጹህ ሆና አየሁ። እንደዚህ ንጹህና ውብ የሆነውን ቦታ በሲጋራ ጢስ ስታጠነው ትንሽ አይደብርም? ግን እኮ ለአንተም ቢሆን ጥሩ አይደለም። ወይ አሁን ሲያትሊ ነርቼ ከጓደኞች አንተ ባታሳንሰኝ። እኔ እኮ አንተን ለማሳደግ ብዙ ዋጋ ከፍያለሁ። አንተም የልጅነት አበባህን አትቅጠፈው እባክህ። ተወልጄ እባክህ። እየበላን እዚህ አጨስብናል እንዴ? በህዝብ መዝናኛ ስፍራ ላይ ማጨስም ሆነ ማስጨስ የሶስት ወር እስራትና ከ1000 ብር እስከ 10000 ብር ያስቀጣል። ውጣል። ኤይ ወንድሜ፣ እየረበሽከኝ እኮ ነው። እያጨስክብኝ እኮ ነው። እኔ መንገድ ላይ እኮ እየረበሽከኝ ነው። እንደዚህ ንጹህና ውብ የሆነውን ቦታ በሲጋራ ጢስ ስታጠነው ትንሽ አይደብርም? ግን እኮ ለአንተም ቢሆን ጥሩ አይደለም። ሰው ሁሉ ተጠየፈኝ። እማማ ትሙት፣ ከዚህ በኋላ ሲጋራ የሚባል ነገር አላጭም። የአዲስ አበባ ከተማ አስተዳደር የምግብ የመድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን።